ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ይህ የአስረኛ ክፍል የሂሳብ ትምህርት ነው። የመጀመሪያ ዩኒት 1 ሪሌሽንስ ኤንድ ፈንክሽንስ ነው። የዛሬ ሌሰናችን 15ኛ ሌሰን ነው ተማሪዎች። 15ኛ ሌሰን will continue with graphs of quadratic functions። ባለፈው graph of the simple quadratic function y is equal to x squared አይተናል። y is equal to x squared ግራፍ በመጠቀም እና አንዳንድ ቴክኒኮችን በመጠቀም የሌሎች ግራፎችን መስራት ይቻላል። we can stretch the graph of x squared ወይም from the graph of y is equal to x squared we will discuss the graph of y is equal to 2x squared and half x squared። አሁን x squared a1 a2 ብናደርገው a half ብናደርገው x squared ጋር ያላቸው ልዩነት ምን አይነት ልዩነት ይመጣል? ስለዚህ ያን ግራፍ ምን በማድረግ ነው ወይም y is equal to x squared ግራፍን ምን በማድረግ ነው እነዚህን ግራፎች ልናገኝ የምንችለው የሚለውን እናያለን። ስለዚህ ጥያቄው አክቲቪቲ ላይ draw the graph of h of x equals to x squared and g of x equal to half x squared with respect to the graph of y is equal to x squared። ይሄን ቀደም ብለን ግራፉን ሰርተናል። ስለዚህ ይሄን ግራፍ በመጠቀም የነዚህን ግራፎች እንዴት መስራት እንደምንችል ወይም ከዚህኛው አንፃር ምን አይነት ለውጥ እንደሚያመጡ እናያለን ማለት ነው። ስለዚህ በቅድሚያ ቴብል ኦፍ ቫልዩስ እናዘጋጅላቸው። እንግዲህ ግራፍ ለመስራት ቴብል ኦፍ ቫልዩስ ወሳኝ ስለሆነ ነው። እሺ y is equal to x squared ባለፈው ስላየነው y is equal to x squared some x value ብንወስድ -2 -1 0 እና 1 2 the value of y becomes -2 squared 4 -1 squared 1 0 squared 0 1 squared 1 2 squared 4 አግኝተናል። እንደዚሁም ይሄ h of x ነው። እዚህ y is equal to 2x squared let's take some x values and y values። እነዚሁ x value እንወስዳቸው -2 -1 0 1 and 2 እዚህ ላይ አንድ ሰንጠረዥ ልጨምር ይሄን ልውሰድ። ስለዚህ y value ለምሳሌ 0 squared 0 ነው አይደል? 0 times 2 ደግሞ 0 ነው። ለ0 0 ነው። ለ1 እስቲ እንሂድ 1 squared 1 ነው 1 times 2 ደግሞ 2 ነው። ስለዚህ ይሄ 2 ነው። እሺ ለኔጌቲቭ 1 squared 1 ነው 1 times 2 m 2 ነው። ተመልከቱ ከ0 በግራና በቀኝ እኩል ርቀት ያሉት ኔጌቲቭ 1 እና 1 the same value of y አላቸው። እቺ 2 እና ኔጌቲቭ 2 ነው 2 squared 4 ነው 4 times 2 8 ነው። ስለዚህ 8 ይመጣል። እንደገና ኔጌቲቭ 2 squared ፖዚቲቭ 4 ነው ፖዚቲቭ 4 times 2 ደግሞ ፖዚቲቭ 8 ነው። ስለዚህ ተመልከቱ opposite values from x equal to 0 the value of y is the same symmetrical ነው ማለት ነው። from what from x equal to 0 ስለዚህ x equal to 0 line of symmetry የሚባለው ለዚህ ነው። the line of symmetry is x equal to 0 ብለን የምንጠራው ለዚህ ነው። at equal distances from x equal to 0 to the left and to the right the value of y will have exactly the same value። ስለዚህ ያንን እንረዳለን ነው። የሶስተኛውን እስቲ እንሂድ። በተመሳሳይ g of x equal to half x squared ነው ወይም y is equal to half x squared ነው። some x values and y values ካልኩሌት እናደርጋለን ማለት ነው። ለx ቫልዩ እነዛን ቁጥሮች እንውሰድ -2 -1 0 1 and 2። ስለዚህ መጀመሪያ ለ0 እስቲ ካልኩሌት አድርግ 0 squared is 0 times any number is 0። ስለዚህ ተመልከቱ ለሶስቱም 0x ስንወስድ ለ y is equal to x squared 2x squared and half x squared for x is 0 the value of y becomes 0 ነው። -1 ሲሆን ደግሞ -1 squared 1 times half ደግሞ half ነው። ስለዚህ እዚህ ግማሽ ይመጣል። እዚህም እንደዚሁ ግማሽ ነው የሚመጣው symmetrical property ስላለው ነው። with x equal to 0 ከx equal to 0 በግራና በቀኝ -1 እና 1 ላይ the value of y half ነው። -2 እና +2 እንደዚሁ አንድ አይነት y value እናገኝላቸዋለን። -2 squared 4 ነው 4 over 2 is 2። ስለዚህ ይሄ 2 ነው ይሄኛውም 2 ነው because 2 squared is 4 4 over 2 is 2። ስለዚህ ይሄኛውም 2 ነው። አሁን ሶስት ሰንጠረዦች አይተናል። y is equal to x squared ከዚህ ያችን ስትሬች በማድረግ ወይም ሽሪንክ በማድረግ y is equal to 2x squared እና y is equal to half x squared ግራፍን እናሳያቸዋለን። ሪሌሽናቸውን በግልጽ ታያላችሁ፣ ልዩነታቸውን በግልጽ ታያላችሁ። ኦኬ አሁን እንግዲህ ነምበር ፕሌናችን አዘጋጅተናል። ልዩነታቸውን ለማየት እንዲያስችለን የሶስቱንም ግራፍ በዚህ ካርቴዥያን ኮኦርዲኔት ፕሌን ላይ እንሰራቸዋለን ማለት ነው። መጀመሪያ y is equal to x squared 0 0 ናት እንደምታስተውሉት። ከዛ 1 እና -1
1 1 ናቸው ኔጌቲቭ 1 y = x squared ግራፍ ስንሰራ ነው 2 ላይ 4 ነው ቀጥታ በሁለት አቅጣጫ እና በአራት ሆሪዞንታል ላይ ማስቀመጥ ነው ለኔጌቲቭ 4 ነው እንደዚህ ስለዚህ ግራፉ እነዚህን ፖይንቶች ይዞ የሚያል ካርቭ ይሆናል ማለት ነው ይሄንኑ ካርቭ ልስራው እንግዲህ y = x squared ግራፍ ይችናት ይችን ትመስላለች እንግዲህ ፖይንቶቹን በካርቭ ስሙዝ ኤንድ ኮንቲኒዩስ ካርቭ ማገናኘት ነው ስለዚህ የተደራረበ ይሄ እንግዲህ y = x squared ግራፍ ማለት ይችናት y = x squared ግራፍ እስቲ y = x squared ግራፍ ነን መጀመሪያ ፕሎት እናርግ 0 0 ነው ስለዚህ እቺ ለሁሉም ኮመን ፖይንት ናት 1 ላይ ግን ይሄኛው x squared 1 ሲሆን ያ በሁለት ሲባዛ 2 ይመጣል አያችሁ በውስጥ ሆነ ኔጌቲቭ 1 ላይም 2 ይመጣል ሳይሜትሪካል ቫልዩ ስላለው because negative 1 squared is 1 times 2 ነው ኔጌቲቭ 2 ላይ 8 ነው የሚመጣው this is 8 ልክ በኔጌቲቭ 2 አቋያ ፖዚቲቭ 2 ላይም እንደዚሁ 8 ነው የሚመጣው ስለዚህ ግራፋችን እነዚህን ፓተርን ተከትሎ የሚሄድ ካርቭ ይሆናል ማለት ነው ስለዚህ ይሄንን ካርቭ ልስራው ስለዚህ እዚህ ጋር y = x squared ግራፍ ወይም h of x ይሄን ይመስላል y = 2x squared ግራፍ እዚህ ጋር የምናገኛቸው y = x squared ላይ የምናገኛቸውን y ቫልዩዎች ደብል እያደረገ ይሄዳል ለምሳሌ እቺ 1 1 ናት እቺ 1 2 ትመጣለች ማለት ነው እዚህ 2 4 ናት 2 8 ትመጣለች ማለት ነው ተመልከቱ እዚህ ኔጌቲቭ 1 1 ናት እዚህ ኔጌቲቭ 1 ፖዚቲቭ 2 ትመጣለች ማለት ነው እዚህ ኔጌቲቭ 2 4 ነው ኔጌቲቭ 2 8 ትመጣለች ማለት ነው እንግዲህ ተመልከቱ ደብል እያደረገ ነው ስለዚህ the graph of 2x squared አሁን ሽሪንክ ነው ያደረገው አጥብበነዋል ሽሪንክ አደረገው by shrinking the graph of y = x squared we obtain the graph of y = 2x squared ሽሪንክ ነው ያደረግነው አጠበብነው ማለት ነው ስለዚህ they have the same vertexaቸው አንድ ነው ሬንጃቸው አንድ ነው ዶሜናቸው the set of all real number ነው ስለዚህ ምንድነው እነዚህ ልዩነታቸው ሁለት ይሄኛው በውስጥ ነው ያለው በውስጥ ማለት the graph of y = 2x squared is above the graph of y = x squared they have a common point only at the origin ላይ ብቻ ነው common point ያላቸው ስለዚህ y = x squared ሽሪንክ በማድረግ ይሄንን ግራፍ አግኝተናል ማለት ነው እስቲ half x squared የg of x ግራፍን ደግሞ እንየው ፕሎት እናድርገው 0 0 የጋራ ኮመናቸው ነው እቺ ፖይንት ማለት ናት 0 0 ኔጌቲቭ 1 እና ፖዚቲቭ 1 half ይመጣል ኔጌቲቭ 1 የአንድ ግማሽ ስለዚህ ግማሿን የምንወስደው ኔጌቲቭ 1ም እንደዚሁ ግማሿን እንወስዳለን ኔጌቲቭ 1 ኔጌቲቭ 2 ላይ ፖዚቲቭ 2 ነው ፖዚቲቭ 2 ላይ ፖዚቲቭ 2 ነው ስለዚህ ኔጌቲቭ 2 ፖዚቲቭ 2 ኔጌቲቭ ፖዚቲቭ 2 ፖዚቲቭ 2 ስለዚህ ግራፉ የተዘረጋ ግራፍ ይመስላል ከሌሎቹ አንፃር ስናየው so the graph becomes this one ግራፉ ልስራው ተመልከቱ ግራፉ ደግሞ ይሄ በቀይ የጻፍኩላችሁ ነው ስለዚህ y = half x squared ነው ተመልከቱ ከአንድ በታች ብናወርደው አየች ስትሬት የሆነ ነው እንደዚህ የተሳበ ነው ወደ ኋላ y = x squared ግራፍን በመሳብ እና ቨርቴክሷን ሳትለቅ በመሳብ ወደ ውጭ በመወጠር የምናገኘው ግራፍ ይሆናል y = x squared ደግሞ ወደ ውስጥ ሽሪንክ በማድረግ የምናገኘው ግራፍ ነው ስለዚህ the graph of y = x squared is above the graph of y = x squared and y = half x squared is below the graph of y = x squared ስለዚህ ከሁለቱ አንፃር ልዩነታቸውን እንድታዩ ነው እንግዲህ ከአንድ በታች በሆነ ቁጥር ኦልሞስት የመዘርጋት ባህሪ አለ አንድ አራተኛ ከዚህ ብንወስድ ማለት 1/4x ብን ከhalf x እንደገና በጣም የተዘረጋ ግራፍ እናገኛለን ማለት ነው በጣም የተዘረጋ ግራፍ እናገኛለን ይሄኛውን 2x squared መሆኑ ቀርቶ 3x squared 4x squared እያለ ብንሄድ እንደዚሁ ወደ ውስጥ እየጠበበ የሚሄድ ግራፍ ነው ፓራቦላው ወደ ውስጥ እየጠበበ የሚሄድ ነው ስለዚህ the larger the number ስቲፕነሱን ይጨምረዋል ማለት ነው እዚህ ጋር ያለው ቁጥር ትልቅ ሆነ ቁጥር ወይም ከአንድ በላይ በሆነ ቁጥር ይሄኛው ስቲፕነሱን እየጨመረ ይሄዳል ነው እየጠበበ ይመጣል ነገር ግን ከአንድ በታች ከሆነ ደግሞ እንደዚህ እየሰፋ ይመጣል ማለት ነው አንድ አራተኛ ከዚህ የበለጠ ይሰፋል ከዚህ የበለጠ እንግዲህ ይሄ ነው ልዩነታቸውን እንድታዩት ነው በአንድ አክሲስ ላይ
የሶስቱንም ግራፎች የሰራሁላችሁ። ስለዚህ in general the graph of y is equal to x square a 1 ሲሆን y is equal to x squared ግራፍን አይተናል። if a is different from 1 እና if a is equal to 1 አጠቃላይ ቢሄቪየራቸው ምን ይመስላል ነው ነጥብ በነጥብ እዚህ ላይ ለማመልከት ሞክሬያለሁ። አንደኛ all graphs have the same vertex when turning point origin line at 0 0 እቺ ላይ at 0 0 origin ማለት። ሁለተኛ they have the same line of symmetry በy-axis ማለት y-axis equation x is equal to 0 ማለት ነው። so the line of symmetry for all graphs of y is equal to x square is x is equal to 0 or the y-axis በዚህ ላይን አማካይነት በግራና በቀኝ እኩል ርቀት ላይ የአንድ አይነት y ቫልዩ እናገኛለን ማለት። ስለዚህ በአጠቃላይ they are symmetrical with respect to the line x equal to 0 ወይም y-axis ነው። ስለዚህ the line of symmetry is x equal to 0 ነው። ሌላው they have the same orthogonal axis ነው። ለላይን ኦፍ ሳይሜትሪ ፐርፔንዲኩላር የሆነና በተርኒንግ ፖይንቱ ወይም ቨርቴክሱ የሚያልፍ ላይን ኦርቶጎናል ላይን ወይም አክሲስ ተብሎ ይጠራል። ያ ደግሞ ይሄ እዚህ ጋር ያለው ኤክስ አክሲስ ማለት ነው። ይሄ ኤክስ አክሲስ ወይም y is equal to 0 በኢኩዌሽን ስንጽፈው is the orthogonal axis ለሁሉም y is equal to x squared ግራፎች። ሌላው ኢምፖርታንት ነጥብ if a is greater than 1 ከአንድ በላይ ከሆነ the graph becomes above the graph of y is equal to x squared። ያው እንዳያችሁት የ2x squared ግራፍ ከx squared ግራፍ በላይ ነው ያለው። ስለዚህ 3x squared ብቀል የበለጠ በላይ ይሆናል። እንደገና ከx squared ከ2x squared በላይ ይሆናል። ከ4x squared ደግሞ ከ3x squared በላይ የሆነ እናገኛለን ማለት ነው። if a is between 0 and 1 በ0 እና በ1 መካከል ከሆነ the graph becomes below the graph of y is equal to x squared። ለምሳሌ half 1 over 4x squared half x squared እያልን ብንሄድ the graph becomes below the graph of y is equal to x squared ነው። እነዚህን እንግዲህ በምሳሌ አይታችኋል። they all have the same range ሁሉም ሬንጃቸው የy ቫልዩ ሁልጊዜ greater than or equal to 0 ነው። ለምን ግራፋችን above the x axis ነው። የy ቫልዩ greater than or equal to 0 ነው። ከx axis በላይ ከሆነ ወይም 0 ነው 0 origin ስለሚነካ ነው። ሌላው the domain of every quadratic function is all real number set of all real numbers ነው። ስለዚህ ስለ ዶሜን የምናስብበት አይኖርም። ዶሜን ኦፍ ኤቭሪ ኳድራቲክ ፈንክሽን የፈለገው ወደፊት የሚመጣው አይነት all real number ነው። ዶሜን ሬንጁ ነው። ምክንያቱም ተርኒንግ ፖይንት ስላለው መመለሻ ፖይንት ስላለው ግራፉ ሬንጁ ብቻ ነው ሊለያይ የሚችለው እንጂ ዶሜናችን ለማንኛውም ኳድራቲክ ፈንክሽን ሁልጊዜ all real number ነው። እንግዲህ ይሄን ካል እስቲ ኔጌቲቮችስ ቢሆኑ ኔጌቲቭ ኮኤፊሺየንቶችስ ብንወስድ let's see the graphs of quadratic functions with negative coefficients. Now draw the graphs of y is equal to negative x squared, y is equal to negative 2x squared, y is equal to negative half x squared in the same coordinate plane. ይሄን እንግዲህ ከነዛኞቹ ምንድነው የሚለየው? ኮኤፊሺየንታቸው ኔጌቲቭ ነው። the relative coefficient becomes negative በመሆኑ ነው። ስለዚህ እነዚህን እስቲ እንይ። Okay, now the table of values እናዘጋጅ። ለx value የተወሰኑ ፖይንቶች values እንውሰድ። የተለመዱትን x value እዚህ ላይ x value -2 -1 0 1 እና 2 ይሆኑ። ስለዚህ እዚህ ጋር negative x squared ነው፣ እዚህም negative 2x squared ነው። ስለዚህ በኔጌቲቭ እነዚህ ኔጌቲቭ ቫልዩ ይሆናሉ ማለት ነው። እዚህም እንደዚሁ negative 2 squared 4 ነው። 4 times negative 2 negative 8 ይመጣል። negative 2 0 ያው 0 ነው። negative 8 እና negative 2 ይመጣል ነው። half x squared negative half x squared y is equal to negative half x squared ምን ይመጣል? ስለዚህ ይሄንን በኔጌቲቭ half ማባዛት ነው። negative 2 squared 4 ነው over negative 2 negative 2 ይመጣል። ይሄኛው negative 1 squared positive 1 ነው negative half ይመጣል። ይሄ 0 ነው። ይሄም እንደዚሁ ሳይሜትሪካል ስለሆነ negative half ነው። ይሄኛውም negative 2 ነው። እንግዲህ እነዚህን ቫልዩዎች let's plot in the same Cartesian coordinate plane በአንድ አይነት ነምበር ፕሌን ላይ ፕሎት እናድርጋቸውና ግራፋቸው ምን እንደሚመጣ እኔ ነምበር ፕሌኑን እዚህ ላይ አዘጋጅቻለሁ። ለምን ግራፉ የy ቫልዩ በሙሉ እንደምታዩት ኔጌቲቭ ነው፣ ከዜሮ በታች ነው። ስለዚህ ወደ ታች ስለሚያደላ x axis ከፍ አድርጌዋለሁ። so let's plot the points negative x squared ግራፍን ለመስራት negative 2 negative 4 ይላል። negative 2 negative 4 እቺ ፖይንት መሆኗ ነው።
ተመልከቱ በኔጌቲቭ 2 ቨርቲካል በኔጌቲቭ y = ኔጌቲቭ 4 ሆሪዞንታል ማለት ነው። ኔጌቲቭ 1 ይመጣል። አሁንም ኔጌቲቭ 1 ነው። 0 ተመልከቱ ሳይሜትሪ እየጠበቀ ነው የሚመጣው። ስለዚህ እነዚህን ኔጌቲቭ x ስኩዌርድ ግራፍ ምን ይመስላል ነው። ሌት ሚ ድሮ ዘ ግራፍ። እንግዲህ y = ኔጌቲቭ x ግራፍ ይሄን ይመስላል። this is the graph of y = ኔጌቲቭ x ስኩዌር y = ኔጌቲቭ x ስኩዌርድ ግራፍ ከዛኛው ጋር ከy = x ስኩዌርድ ግራፍ ጋር የሚለየው ምንድነው? it's upside down በቃ ተገልብጧል። ወደ ላይ የነበረው ቀጥታ it opens downward ወደ ታች ነው የተገለበጠው። ስለዚህ ሼፑ አንድ አይነት ነው ከy = x ስኩዌርድ ግራፍ ጋር ነገር ግን it becomes a downward parabola downward የሆነበት ምክንያት ይቺ የኔጌቲቭ ኮኤፊሺየንት ሪዛልት የኔጌቲቭ ኮኤፊሺየንት ውጤት ነው። ስለዚህ whenever the coefficient of x squared is negative the parabola opens downward የሚለውን ያሳየናል ማለት ነው። ስለዚህ y = ኔጌቲቭ x squared ይሄን ይመስላል። የሌሎቹን የሁለቱንም እስኪ እዚሁ ላይ አሁን ደግሞ y = ኔጌቲቭ 2x squared ግራፍ ስናይ ኔጌቲቭ 2 ኔጌቲቭ 8 ናት። when x is ኔጌቲቭ 2 y is ኔጌቲቭ 8 እቺ ፖይንት ናት። when x is ኔጌቲቭ 1 y is ኔጌቲቭ 2 እዚህ ጋር ያለችው ናት። when x is ኔጌቲቭ 1 y is ኔጌቲቭ 2 when x is 0 y is 0 እቺ ፖይንት ናት። እነዚህ ፖይንቶች እያየን ነው። when x is 1 ኔጌቲቭ 2 ይመጣል። አሁንም 1 ላይ ኔጌቲቭ 2 ይመጣል። እቺ ፖይንት ናት እና 2 ላይ ደግሞ ኔጌቲቭ 8 ይመጣል። ስለዚህ ግራፋችን እነዚህን ፖይንቶች ይዞ የሚያልፍ ፓራቦላ ነው። ፓራቦላውም እንደምታዩት ዳውንወርድ ፓራቦላ ነው። እሱ ግራፉን ስኬች ላድርግ። ስለዚህ y = ኔጌቲቭ 2x ስኩዌርድ ግራፍ ደግሞ ይሄውና እንደምታዩት በውስጥ ነው ያለው። ልክ እንደዛ ላይ ያለውን ብትገለብጡት ኤግዛክትሊ አንድ አይነት እናገኛለን ነው። ወደ ላይ የነበረው እዚህ ደግሞ በታች አሁንም በውስጥ ሆኗል ማለት ነው። እንግዲህ ይሄንን ቢሄቪየር እናያለን። ያኛውስ ኔጌቲቭ ሃፍ x ስኩዌርድ ኔጌቲቭ 2 ኔጌቲቭ 2 ኔጌቲቭ 1 ኔጌቲቭ ሃፍ 0 0 1 ኔጌቲቭ ሃፍ 2 ኔጌቲቭ 2 የሚላል እነዚህን ፕሎት እናደርጋቸውና ግራፉን እንስራ። ስለዚህ ፖይንቶቹ 0 0 ኔጌቲቭ 1 ኔጌቲቭ ሃፍ ፖዚቲቭ 1 ኔጌቲቭ ሃፍ ኔጌቲቭ 2 ኔጌቲቭ 2 ፖዚቲቭ 2 ኔጌቲቭ 2 ይመጣል። ስለዚህ እነዚህን ግራፍ እናመልክተው። ስለዚህ እነዚህን ግራፎች ስታያቸው በአጠቃላይ በኤክስ አክሲስ ላይ ልክ በመስታወት ሪፍሌክሽን እንደማሳየት ማለት ነው። ለምሳሌ y = ኔጌቲቭ ሃፍ x ስኩዌርድ is a reflection of y = half x squared through the x axis through the line y = 0. ስለዚህ y = negative x squared is a reflection of y = x squared through the x axis ወይም the line y = 0. ስለዚህ ያ ከመሆኑ በስተቀር ሸፓቸው አንድ አይነት ነው፣ የሚቀየር የለም። ሬንጃቸው ግን ይቀየር። ሬንጃቸው y ≤ 0። ስለዚህ የሚቀጥለው ፔጅ ላይ ሬንጁ ብቻ ነው የሚቀየረው። ምክንያቱም የy ቫልዩ ወደ ታች ነው ያለው። ወደ ታች ማለት it's negative 0ን ይጨምራል because the turning point vertex the origin ነው። ስለዚህ ሬንጃችን ብቻ ይቀየራል። አክሲስ ኦፍ ሳይሜትሪ አይቀየርም፣ ኦርቶጎናል አክሲሱም አይቀየርም። ስለዚህ ሌሎች በየራቸው እንዳለ ይሆናል ማለት ነው። ስለዚህ and the range of these functions becomes ማለትም y = negative x squared y = negative x squared and y = negative 2x squared have range y such that y is less than or equal to 0 ይሆናል ነው። እንግዲህ ይሄንን ካየን ለሚቀጥለው በሌሎች የኳድራቲክ አይነቶች ግራፍ እንቀጥላለን። ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር እና ሰብስክራይብ እንደዚሁም ኮሜንት መስጠታችሁን እንዳትረሱ። ቻው። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ